salonuz, beso alu. Y amiga voy a mi vuelto mi melalo su. Fikren sabko gize on berbero tesfa bemnet gibu simeta tankro ya sayal ya salo shuk shukta አይዞክ ልጆች እንደሆነ በድላቸው እንዳጂ በቅንጨና በፋፋ ማለት ማጀም እንደናንተ ደርስ ደርስ ጦርነት በባዶ ወርክ ተሰለፋችሁ ታልሻል እስቲ ታይኝ እኔ ለራሴ ለራስ ምን ነው ምን ያሉንኩታል አሜሪካ ብድር ከለከለች እንዴ ወይ እንደዛማ ቢሆን ኖሮ የትውልድ ዳቀነሰልኝ ነበር እስካን ገታችን ከዘፈቃችሁን በኋላ ቀነሰልኝ አይከብድ? ውይ ምን አለበት ብትተይ ይልቅ አታደርቂ እንዴ? መቻ ሰጣሁ ደሞ ጎሽ እሱ ነበር ይቀርሽ ይሄው ጻይወቶልሻል ወስደሽ አስጪ እሺ ተኛ አደ አ በየት በኩል ታስተኛላችሁ? በራስጌ ካልተመቸ በግርጌ ተኛ በግርጌ ሆነ በራስጌ ያለመዳችሁ ስርቆስ ሲቀር ጊዜ እላይ ታች እየተሯሯጣችሁ ቤት በኩል ታስተኛላችሁ ቦርድ ማለቴ ቦርድ ጌተኛ ይሻላል እኔ እኮ ግራ ገባኛኝ ብዛችን እንደሆነ ገና አልደረሰም ምንም ቅልፍ ነሳ ብዬ እኮ ነው አየኋችሁ ማለት ያና ግን አልገባኝም ያይ በህልም ያየኋችሁ ይኸው ተኝታለ ቆራንቺ ግን ተኝተሽ ነው ያደርሽው? እድሜ ለድሮ ነው። አብዬና ያደርግሽ እናት ያባት ያመኝ። ተቀጣሪ ትርፉ እንቅልፉ ሲባል አልሰማም እኮ አንቺ ምን አለብሽ እናት ጀግ ነው የሀገሬ ወታደር ጃስ ሲለው በርግጎ በየጉርጓሩ የተበታተነ ወሮ በላና አያርግሽ ያልኩ የእናት አባት እርግማን አለብኝ አባታቸው ትልቁ መኪና እንዳይቆጣቸው ህብት ልገቡ ነው እንዴ? አይ የለም መሳደርሶባቸው እናታቸው ጠርታቸው ኋላ አጥንታቸው እንዳይለቁ ለምሳ ሲጠብቁ ለሆድ ሲወጣ አጥንታቸው ተለቆ ለአፈር ግዳይ ይኸውልሽ እዚህ አገር ጊዜ ወርቅ ይሄ ማንኩስ አይደለም አዲስ አበባ ነው ሲላል ሰማሽውን በእውቀቱ ከመቼ ወዲህ ብልሽ መቼን የታባሽ ታውቂዋለሽ ምንዋንቶ ጫድርኩ አጁኝሳ እኔ ትላንትን በተረክ ዛሬን በሩረክ ነገን ደሞ በግምት አውቋል አልቤ የሚነግረኛ እስቲ ዝም መበይ ሲሞቱ ጀጂ ዝም ቢያቸው ነው ምን ምን አገባሽ ለምን አራት ትግራቸው ነው አይበሉ አላቀድም ጊዜ ወርቅና አላለም አንተ ሰውዬ ብያለሁ አንቺ ፈልፈላ ታዲያ ቤትኛው ጊዜ ሊቀብሯቸው ነው ይኸውልሽ አያሳስብሽ ቀብር ላይ ጥሩ አቅም ያለው ማዘጋጃ ቤት የሚባል መስሪያ ቤት አለ ከፈለክሽ ለቅሶውን አጎቴ እያለ ሰርግ ያስመስልልሻል አያሳስብሽ ምን አልሽ አንቺ ነያ በይ ነያ አክሚኛ ጊዜ ወርቅ ነው እርሶን የማክምበት ጊዜ የለኝ ብዙ ብሎንም ይላል አቦ ይመስለኝ ወይኔ ያየ በጠዋትና ህልም አይቻለሁ ያለኝ ለካ አንቺ ላይ እንደጣለኝ ምን እንደጣለኝ እንዴት አደኝም ታይቶት ነው
ወይኔ ሞሌክስ ወይኔ ሞሌክስ ስንቱን ዳንዳን እሽክሽ እስኩ ብላንጃ ብዬ እንዳልሰራውለት አንቺ ላይ ይጣለኝ አንቺ ግን ምን ጉድ ነሽ ግን ናቲዩት በመድርጉ ትለኛለኝ እርሶ ደግሞ ምን ይሉኝ ጭራሽ ምርጫም አለው ጥያቄ ዋል ስምም እንዳውጣልሽ ፈለክሽ ሁኔታው ገንዘብ የጠየቁ ነው የሚመጣ አንቺ ቀስ ብለሽ በስምህ ካልማልኩት ያለሽ ስሜ እኮ ሀገሬ አይደለም ለማላ ለምህላም ይበቃ አረ እነዚህ ግን ቸልበለች በቃ ደው በከብት ለምደሽ ሁሉ ነገር ሃይ ሲባል የሚመለስ ይመስልሻል አይደል አንቺ ሃይላንድ ራስ ሃይ ሲባል ካልተሰማማ ከከብት ማይሻል የሚበሉኛ ቆይ ጠቢው መጥመጥ አድርጊው ብለው ነው እንዴ ላኩሽ? እኔ ለህፃን ነኝ እንዴ? እርሶስ ጡት ነው እንዴ መጣባ? የሳሎ ሹክታ ቆይ ግን ገብቶሻል? በህልም ያየኋችሁ እኮ ነው ያልኩት። ያደለው በሳተላይት ያላደለው ደግሞ በድሮን በሚታይበት በዚህ ወቅት ህልም ማየት ማለት ባለቤቷን ተማምና ላቷን ውጭ ካሳደረሽ ወቅ ለይቻል አይሆን። ሰምተሽኛል ያልኩትን? ሰምቻለሁ እባክህ። ነገር ግን ለዚች ሀገር የምታዩት ህልም ፍቺ የተንሸዋረረ ስለሆነ ተው ይቅርባት። ኧረ እባክሽ እኔ እናንተ ያየሁ ሀገር ማለት ሰው ነው። ሰው ነው ማለት ሀገር። ሀገር ማለት ሰው ነው። ሰው ነው ሀገር ማለት አላላችሁ? ስሚ እናንተስ እኛ ከሌለን ባዶ እኛ ከሌለን ባዶ እኛ ከሌለን ባዶ አላችሁ? ያያለ ታዲያ ህልም በጅምላ ይከብድ? ፍቅርተ በዝርዝርማ ታወቅ። ኦ ብለነው ተን ሀገር ስናለማ የተተከለውን ችግኝ ስንንከባከብ ቆሻሻ ሀሳቦቻችንን ስናስወግድ በመናፈሻዎቻችን ውስጥ በጀርባችን ለጥ ብለን ሸገር ዳቧችንን እየገመጠ የጁንታ አጭር የጉድጓድ ውስጥ ድንፋታ የሚል መጽሐፍ ስናነብ አየሃል? እንደዛ ማለት ጥሩ ነበር ግን እንደዛ አይደለም ያየኋችሁ። ኤዲያ ዘንድሮን በህልማችሁ ማር አይጠማችሁ። ምን እናድርግ ብለሽ ነው? ዳቦ ሲገኝ እኮ የማሩ ጣዕም ጠፋ። እሺ በዘረፍነው ገንዘብ ዕቃ መግዛት ሲያቅተናል ቦትቦጣን ቦትቦጣን በጆንያ ወጣራቀመው ገንዘብ መብላት አቅተም ሲያቅረናል እንጂ እንጂ በምንም ያነጠቅና ሳተላይት ስራ ምን ሆነን ነው አይደለም እንቅስቃሴ ህልምህን ሰርቀን ያያየነው የነክራው መጀመሪያ ማንናየ ቡሃቃ ሰርቆ ይዞ ምሮጦን አየው ልበልሽ ወይስ ፎክሮ ደንፍቶ የወገኑን ደም በግፍ የሚያፈሰውን የናቁት ነካሻ አየው ልበልሽ? ያይ እነሱ እኮ የምድር ጉዶች ናቸው። ኖሮ ዘርፈው ጠፍቶ ደግሞ 10 ሚሊዮን ብር ያሸለሙ የተፈጠሩ ማንኛውም ያይይ ሸማቹ ደርሼ ልምጣና ማለት ነው። ሁላችንም ስንሰበሰብ ተነግረናል። ቅጀት ማለት ህልምህን ትፈጅልኛለሻ? በዋስ ነው ይልቅ ባይሆን አስልላል። አንቺ አሰርሹ ማን ሊፈታው? ባይቅርታ እስኪፈታ መጠበቅ ነው። አዲስ ታሚት እናንተ ነገር እንደው ስንቱን ከጋሽሽታችሁ በይቅርታ ፈታችሁ ትዘልቁታላችሁ? ያው ትውልዱ በቀን ሳይሆን ይቅርታ ሲዘልቀው። የሳሎን ሹክታ ማንም የለም እንዴ? አሃ እኔ ማንም አይደለሁም ለካ። ጎበዝ ካላናጣም እኔ ለማለት የፈለግከውማ ገባኝ። አልገባም? ገብቶኛል። አያገባም? ገብቶኛል። የምሰልላቸው የት ሄዱ ለማለት ፈልጋለሁ። አዎ አዎ አዋል እንዴ አልክ እኮ
አመንክ? አይ ለማለት እኮ ነው። ቆይ ለምን የምን ስለላ ነው ያመጣው? አይዙ እኮ ማለት የምን አይዞ ነው? ሱሳ አይደል? ሶስን ስጀምረው ቅድሚያ አንተ ተደበቃለህ። ቀጥሎ ደግሞ ምርኮኛው ስትሆን ሰው ይደበቃል። እንዴ? ለምን ነው ደግሞ ሰዎች የሚደበቁት? 10 ሚሊዮን ብር ስለሚያወጡ ልበል? ሊፈልጣ መጣ ብለው ነው? በመጫ ነው? አረ ይዱላውንም አልቻለው ይሆናል። ነገር ግን እኔ ሱስ የሚባል ነገር የለብኝም። ሱስ ያለብን የለብኝም ማለት አይከብድም? ለማንኛውም ነክተል ሸሸልህ ማለቴ እየሸሹ። ቆይ ይቅርታ ግን እንዴት አወቅብኝ? እንኳንችንና የዝምብጠን ጋራ እንዳትለኝ አቃለሁ። ስማ የሰው ጾታ መለየት እንደ ሜቴክ ስርቆት በከበደን ሰዓት አንተ የዝምብጠን ጋራ ከለየህ በዚህ አመት የኦዳ አዋርድ ያንተ ነው ማለት ነው። ለወዳ ካጫጭኝማ የዘንድሮ ምርጫ ወዳ አደረን። ለነሳብ ቃኝ የሚሽማግል ይጣፋ በለኛ። ታዲያ ሄጀልን ገራቾ አይሻልም ይላሉ። ኋላ ከመሬት በታች ነው የምስጥራት ተምር። ቆይ አንቺ ግን እኔን ያልሰማሽ አሰሪሽን እንዴት ልትሰሚው ነው? እነዚህ መኪኖች ቀልቤን እየሰረቁት አልሰማልኩት አይደል? እነዚህ ቀሽቃዦች ናይስ ተራመጂ እንዴ ልቤ ጥብጥ ታረክሽኩ። አይተሜ ቱቱቱ ልብን መጣ ጀመረ መረ አረ ተቃጠልኩ። በሞትኩት አፈር በሆንኩል ንዳድ ያለቡ ወባው ተነሳች። ቦንጂ ቦንጂ ካንቺ ጋር ብውል አይቀርልኝ። ለማንኛውም የምትቀጠሪው ወንደላጤ ቤት ይሁን። እኔ ያየ ወንደላጤ ከተማሪ ቤት አይሰዱኝ። የደላሽ ነሽ። ይደላይ ምን ተናታባት የጉያ ምን አወጣ ምን አባሻጥልሻለሁ። ለሽግር ክንጅ ደቁሶ ያሽመደመዳቸው ቤተሰቦችን ጉልበት ልጠግን ቁራሽ እንጀራ የናፈቃቸው ታናናሾች ነፍስ ላሰነብት ነው ታገሪ መሰደጂ። ለይ ከዚህ ለለለለለለለለለለ ከሚለው ምላስሽ ለመገላገል ነው ላኩሽ። ምን አለ አይሰማም። ካበሉሽ አይበቃም ወይ? እንኳን ሌላ የራስ ሆድ መቻጀው ያውቃል። በልቦና ታልጣፉት ወስተቀር በንጻ ላይ ንጻ በሀብት ላይ ሀብት ሲኖርሽ ጆሮሽን ትጣከሚያለሽ። አረ እኔ ጤነኛ ነኝ የርሶን እንጫንጭ። ምን አልሽ አንቺ? ወዲህ ነው እንዴው ተተማሪ ቤት ምሰዱኝ አንጀቴን በራስ። አረ ከብት ባለበት ቀዬ ተወልደሽ በቂቤ አንጀትሽ ያራሰ በትምህርት አንጀትሽ ሊርስ ሊያውም ከተማ እቺ ይታው እርሶ ቃል ጆም አይጣ አብጫ ነው። አንቺ ነሽ አጥፋተኛ እቺ ወሬን እኮ በጆሮሽ መቅመስ ሲገባሽ በብላስሽ እየቀመሽ እኮ። እኔ እኮ ተምሬ ነው ነበር ህል። አይዞሽ ሰራ ሰራ አርጊና በህንጣ ላይ ህንጣ በፎቅ ላይ ፎቅ ሲኖርሽ በዚህ ጥርፊያቸው ምን ጊዜ ኖራቸው ያስተምሩኛል ብለው። እንዴ እንዴ ምን መሆን ፈልጋለሁ ነበር ያልሽ? ዶክተር እዩልሽ መጀመሪያ በዚህ ምላስሽ የቀበሌ ሊቀመንበር ነው። ወይኔ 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 ለጥቂት እኮ ነው። ባለፈው መንግስት ብትመጪ ኖሮ ዶክመንታሪ ስለሚወድ ዶክተር አድርጎ ያሰራሽ ነበር። አረንጆ አመመኝ። ወይ ምን ነው ምን ነው ምን ነሽ ምን ነሽ ፌስታል ለምጣ ምን ነሽ? አረ በጠመጡ ጣብኝ እኮ የኔ ጀምስ ቦንድ ስኖድል እንደው ህሊና ወሬ አመላልሶ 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 ማታ ስትተኛ ግን እንቅልፍ ይወስዳል። አስፋልት ዳር ቤት የሰራ እንቅልፍ እንዴት ይወስዳል? የመጀመሪያ ቀን ድምጽ ሊረብሽው ይችላል።
በሁለተኛ ቀኑ ግን ሳይወድ በግዱ ክልተው ይል ታዲያ ተምሮ ተስፋ ያጣ በምን ይደበቀ? አየህ አይገባ ከብት ተሽጦል ተመረ የምትነዳው ካልተመቻቸለ በፈረንጅ ርዳታ ሀገር ያስበጠበጠ ለሚነዳ ወዶ ገብቶናል። ኦይ ግን እንዴት አወቅ ቢሰላይ ሞኔ በጾታ ልበል እንዴ? ሰላይነትም ጾታም አለው እንዴ? ታደስ አፍራሽ ሲሆን አላማው አስመሳይ ይባላል ጾታው እንዴ? አንዴ ቆየ መረን ኮንም ታይከ አየ ጸጉር ቆራ ስትሆን ሁሉን አገላጥቶ ይማይት ይድላል። ማን ላሽ እንደበላው ማን ፎሮፎር እንደያዘው ማን ሽበት እንደወረረው ማን ራሰ በራነት እንዳጣደፈው ኢቭን ማን ራስ ምታት እንደያዘው ታውቃለህ? ይኸውልህ ሁሉንም ግን በአግባቡ እናስተናግዳለን። ምን ነው ብሉ ደንበኛ ናቸዋ ይኸው እንጂ እምንናገረው አተን አይደለም። ሙልጭ አድርገን መደባደብና መሳደብ ያቀተን ሙልጭ አድርጎ ግሽጣ ራስ አድርጎ መላጨታ ያቀተን ጂየ አራስ ጸነከይ በያ ቆይ ፍቅርተና ቢንያም ይሄንን ጉዴን ያውቃሉ? እንክት ተበላህ በለኛ ይሁን ያሳማ ስጋን በላን ብለው ትተው ነው እንጂ ይሄኔ ጋጥ አድርጎ የሉሲን አካል አስመስለው ነበር። እኔም በልተው የናጡት ነካሽ ከመሆን ስማቸው እባክህ አስታርቀኝ። እንጀራህስ? እንጀራዬ ያልኩት በሮኬት የተጠበሰ የበቆሎ አሻር ሆኖ በኋላ በመቁረቢያ ሰዓት ቱቦ ለቱቦ ከሚያንከራተተኝ ይቅርብኝ። ያው አሁን ከዚህ ጥፋ። ቢኒያም ከመጣ ከመጣ ምን ያጋጫላ? ማጋጨቱን እንኳን ተው እንዳይገላምጥ በሬ። ቆይ ተሽሏል? አረ በስሚክስ እኔን አታቀኝም ማለት ነው? ስማ ከነካኝ አለቀው። ቢሆንም ግን አስታርቀኝ። ብልጦ አስታርቄ በሁለት ቢላ ሊበላ ያደለው በሶስት ቢላ ይበላል። እኔ ግን ካንድ ያጣ እንዳልሆን ብዬ ነው። ቆይ ግን ይህንን ህዝብ ደጋግሞ በድሎ ይቅርታ አድርጉልኝ ማለት አይከብድ? አይከብድ ቢከብድን አይከብድ አባክ ቢከብድ አስታርቅ የሳሎ ባግባቡ ታዲያ እንደዚህ ማ መንከባከብ ከቻልሽ እኮ ብታገቢ ይሻላል። አላገባሽማ? አይ ለትንሽ አንግል ገጨብኝ። አንግል ገጨብኝ? እና ጎሩን አታስነካም ነበር? አንግሉን አታስነኪም ነበር? እንዴ አባቴ ታዲያ በርምጃ ለክቱ መሬት የሚሸጥ የመሬት አስተዳደር ባለበት ሀገር ላይ እንደገና ጎሬላ አስተካክ ብራዘር
አረ ልጅ ስማ ወይ ወይ ከተቀሸበ የቻይና ሜትር ለ ያልተሽራረፈ እግዚአብሔር የፈጠረው ግራ አይሻል እንብልታል ለዚህ አባባልሽማ እንዶ በነጻ በቆረጥኩሽ አረ መልሽ እዴ ላንችስ ማናለሽ አረ ከፍላለሁ አብሽር ባንዳር ባንዳር እቺ ባንዳር ትንሽ እንኳን አትግደረደር ማለት አባቴ በዚህ የኑሮ ውድነት መግደደር ሳይሆን መንደደር ነው የሚያወጣው ምንም ታታ የለም ያራዳለች እከፍላለሁ እንዴ ገደነው አባቴ አኔም ታዲያ ያላገባው ለአቅም አዳም አልደረስኩም ብለህ ወይስ ስማ ከአቅም አዳም አልፌው ለአቅም አደከመውኝ ይላል አባቴ ፒሳለ ያራዳለች ስማ በምትፈልገው ነገር ሁሉ ለረዳ ዝግጁ ነኝ እሺ አኔም ይሁንሽ አባቴ በት ብዬ በቃ ተፍ ተፍ ብዬ ላገባ አስቤ ነበር ግን ሚዜት የታባቴ ላምጣ ብራ ወሳይ ሰው ነው የተዋወቅሽው ዛሬ አይናማ እባላለሁ አይንዬ ብለህ ጥራኝ አንተ ስማ ከዛሬ ጀምሮ ሚዜ ሆናል ከዚህ በኋላ ሚዜ ብለህ ጥራኝ ሙሽራው ብዬ ልጠራ እችላለሁ አበያ የሳሎን ሹክታ ሰማን ይኸውልህ አባቴ ይኸውልህ በቀደም ልክ አንዱ ተጫዋች እንደዚህ ልቤ ሲጠባው ቆይቶ እንደዚህ ብሎ አይሸመጥጥ መሰለኝ ማለት እንዴ የሰው ልጅ ጭካኔ ስርሰደድ እንዲሁ እንዳንተ ተጫዋች ሊው ደስ የሚጫዋል አንተ እንደውም እኮ ራስታ ነህ እንጂ እንደውም እኮ ግንባራችሁ አካባቢ እኮ ትመሳሰላላችሁ እኔ ተቀርብ ነው የሰፈር የገባሁት አይደል ይኸውልህ ብቻ ምን አለፈ ይኸውልህ እኔ እኮ ብሮጥ ደርስበታል ግን ደግሞ ደርሼበት ከማስቀስፈው በቃ ባይኖሮ ነው ባይኖሮ ነው ብዬ ተውኩት አሯሩ ጣፈራታ ብለውም ነበር አረ ችል ነበር ግን አንተ እንኳን በፍቅር ምክንያት የመጣን ጠብሮ ተማምለጥ ይቀርና አንተ ራስህ ሮጠ መመለስ አትልም በጣም ደግና ዛይና ማን በጣም ደግና ዛይና ማለት ነው አረሱ ተወናት ይልቅ ጨዋታችንን የቱጋ ነበር ፓርክ ያደረገው ፓርክ ማለት ጨዋታችንን የቱጋ ነው ያቆመው ለማለት ኦኬ ያው ክልክል የሆነ ዜብራ ቦታ ይሆናል ኦሮ እንዴ ትራፊክ መጥቶ ሳይቀጣን አስተውሽኝ ያው ቦታው እንዴ አራዲልች ያራዲልች ዛሬማ በድጋሚ አይቀጣሽም ራስዎ ሰላዩ ነው ሰላዩ ነው ሰላዩ ነው ሰላዩ ነው የሳሎን ሹክታ ሰበበኛ ነች አባ ዘበኛ ነች
ብራዝ ነው የባለፈው ዳለ ና ና በእናት ና ና ንፈሳፈስ አው ይሆናል ከነው ለዱት ስማ ባራጣ ነው እንዲያሮሮጥ አይ ባለፈው ስበጣ ደክሞኝ ስለነበረ አራራጅ ቀጥሬ ነበር ከነሱ ጭምር ነው አንተ ዳለ አረ ተው ባልማቀ መድረክ ብሩፒንግ ያስከተለ በዳይ ዳር ተቀምጦ ስለ ግብ ያወራ እውነቱ ሲገለጥ ቢቆፍር ተራራ ይዘፈንለታል ዞራ ዞራ የደናት ዞራ ዞራ አ ዞራ ዞራ ይልቁል በእናት አዩ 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 ይነች እንትን እኮ ና በእናት ግሎል እንፈሳፈስ ለሰላም ነው የመጣሁት እንደራደር እሱ በደንብ አዩንች ይሄን ብረት በሚያጣምምች ሲቀጠቀጠ እንደከበሮ ሲደልቅ ይገባል ወንድሜ አንደባደብ ይቅርብህ ሰው ለምንድን ነው ይቅርብህ ዛሬ ማይውል አበጥሬ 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 ነው ምንልክ ወንድሜ ዛሬ ነው ጸባል ፈልግ ባይሆን ሌላ ቀን እናርገው መስከረም 30 ናል አይ ይሁን መስከረም 30 አይመችም ታመ ሆስፒታል ስለምተኛ አይመችም ስማኝ እሪንጌ የለ ዳኛ የለ ታጀውን ሆነ ቁጥር ይዘው ስንተኛ ዙር እንደሆነ የሚነግሩ ሴቶች የሉ አሰልጣኝ የለ ደጋፊ የለ ይቅርብን ለለጎ ባለ ባለን ቁጣት ፈልፈልክ ይሁን ይሁን ይቅርብን በጎዳ ፖሊስ ጣቢያ በትጎዳ የጤና ጣቢያ ነው የምንገኘው ይቅርብን አረ እባክህ ማና ኪምቤት ማን እስር ቤት የሚገባ ይመስላል ስማ እኔ እንኳን የመጣሁት የሳትኩት የሚቀበለው ጤና ጣቢያም መቃብር ቤትም አልተገኘለት ይቅርብን ብያለሁ ካልሆነ ግን ና ና እንትን እኮ ነው እኔማ ያው ሟሽ ከመሞቱ በፊት ራስታ ራስታነት ሲሰራው ነበር ምናምን ለላስ ብለ ነበር እኮ ስማ በዛሬ ጊዜ ሰው ስራ አለብኝ እንጂ ጣብ አለብኝ አይደለም ካልሆነ ግን ና ቢከፋ ቢከፋ በሚሊሻም ቢሆን ሚሳኤሏን እንድትጠቀም አታስገድደኛለህ አባት ያው ፍቅር አይሻልም በ17 ቦክስ 32 ጥርስህን አርግፌ 27 ዓመት ነው ማስለቀም 27 ዓመት እንድትለቅመው አደርጋለሁ ና ና የሳሎን ሹክታ ና የዝንጀሮስ ጉዳይ የዝንጀሮስ ጉዳይ ስለምን ዝንጀሮ ነው የምታወራው ዝንጀሮ ዝንጀሮ የሚሞተው በወጣትነት ጊዜው የተደባደበው ድብድብ በእርጅና ዘመኑ ከጉርምሳ ጋር የተደባደበለት ነው የሚለውን ይህን እንድገመው እሱን ነው የምትፈልገው እንድገመው ከፈለክ ና ችግር የለውም ና ና በናት በቅ እንደሱም አለንም አለኩ አለኩ እንዴ
37 ቦክስ ያውለከው 32 ጥርስ ነው 27 አመት እስክለቅም ድረስ አልጠብቀም ይወድ በሶስት ቦክስ እንደ ዶሮውል በእያጣጨው ጨራይ ነው መበትን ተፈልከ ነው ወዳጄ ስማኝ ስማኝ ነገር እ ድብድ ማለት ለኔ ባህላዊ ጨዋታ ማለት ያደኩበት እ አዲስ አበባ ነው ማጠብብ ማምረጫ እንኳን ጊዜ አይኖርም እሺ አረባክሽ አንቺ ድያባዴ በቃ እንደምን ማለት እኮ ነው እንዴ ያው እንደዚህ ካልሽ ደግሞ ና ና ግጠመኝ እንደማደ ና ግጠመኝ ያው ግን ቢቃልስ ነው ወይስ እንደማደ ከፈለግሽ ነው ያባዴ አሰሱ እሱ ያ አንተ ምርጫ እኮ እንደማደ ከፈለግሽ ግን ያው የቀደምንም ጋር ያው ስማ እሱ ያ አንተ ምርጫ ግን ግን ጓደኛ ማጮች እንደሆነና ፍቃደኝነት ይሰልል ማለት ቆይ ወዶ ገብሁን ነው እንትል በልጣም ያሸን ሺ ፈሳም አንድ ጎማ አይነፋም ከምንባል እነዚህ ምላስ ብቻ የቀራችሁ ልማዷችሁ ፕላንትና የከተቱ ውስጥ እኮ ጨላጁ ቀርቶ እሱ እኮ ነው የሚያስደፈጥፋችሁ አባቴ ግን ያራዳል እንጂ እንዴ ነው ስለላት እናት አሹ ያው በእኔ አማካኝነት ወደ ቀድሞ ጤንነቱ ተመልሶ ኧረ እባክህ እንዴ ታሟል በለኛ ያውን በጠና ነው አዴ ለዚህ ስራሽማ ኮንዶሚኒየም ይገባሽ አላባሪ አይኔ እንኳን ይፈልገው ባለቤት አልባ ከሆነት 100 ህንጻዎች አቤት ምን ቤት በቀልጭ ብራዘር ራስታማን ወንድሜ ተመኝ አንተ ተመኝ ሁሉ ትልቅ ምኞት ሁሉ ግዜም ትልቅ አንተ ብቻ ተመኝ እ ግን አንተ ምኞት ምንድን አለ ማይወልሽ አባቴ እዚህ ቤት ቁጭ ብዬ አው መብራት እንዳይጠፋ ነው አለ ዳምን ምኛለሁ አትመኝ አትመኝ ለምን ምኞት ውሃ ስለማያነሳ አትለምን ምን ማለት ነው ለምንድን ነው ማለምነው በቃ በቃ ስማ ኔትወርኩ ቢዚ እንዳይሆንና የኔን ልመና እንዳያጨናንቀው አትመኝ ባይሆን ከኔ ላይ አካፍላ ይሻላል ቀላል ይሻላል በቃ ምኞት ከኔ ጋር ስለተደራጀ አትጨነቃለሁ አትጨነቅ እና ከመደባደባችን መደራጀታችን ያበላናል ነው የምትለኝ በላናል ብቻ ያጠጣናልም ጭምር እንጂ አረ እንደው ምን ዳራር ሰንጋኑ ኪሳችንን የሚያደልብልን ሎሎሎሎሎሎሎሎ በዘይነት ቀመን ቀምናት በእኛ አባቴ እንዴ ያውም እንደምቦጭ ማሃሉ ላይ ሆነን ነው ዲቪለት ያራዴ የልጅ የሳሎ ልበሽ ይቅድሙ አለባበስሽ እንዴት እንደተመቸኝ ኧረ አብረን ከሰራን ደሞ ይበልጥ ይመቻል ይባላል አባቴ ብራዘር ጓደኛሞች ነን እስቲ ደሞ ታላላቂያ ነገር እንደገና ያራዳ ልጅ እስቲ እንዴ አባቴ ቁጭ ቦምን አይደል የምትመስለው ከደሙ ኮስተው እኮ ዘይት ማነጭ ማለት ነው እኮ ነበር የመስልከኝ እኮ አይሻልህም ደብሪቱ እንጃምሽ ያራድዬ ልጅ ገታን ጠጣለን እንቀመቀማለን እንላለን አባት አንተ እግዚአብሔርን ነው ምን የሚገራራ ፎቶ ያነሳ የምታይ ነው እና እንደ ቤተ መንግስት አጥር ፎቶ ማንሳት ግልክል ነው ብላ አንጽፍ መጭስ ዘረግማ ማለት ነው ፊንት
ያለች ናት ክልክል ነው ብለህም ለጥ ሰው እንደሆነ ባልቋ አጥር መስለው ማለት ነው ልክ ፎቶ ለነሳ ስትገት እንዴ ብለ ወይም እንዴ ብለ ሊሆን ይችላልና ይሁን ሰው በጣም ካባለው ከተነሳ ማለት ነው አጥር መስለው ሸራፋ አይደለ እና እኔ ፋራ ነኝ ከስር ውሻ ሆኖ ይሽኑበት በያጥፍበት ለከኛ እንደሆነ ማመኛችን ቅርብ ነው ውሻ እንደ አምነን ይሽናን እንደሆነ ነው እንግዲህ ቹ አንቺ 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 ይሄን ያህል እንደዚህ ወርደናል እንዴ ምን አንተ እያደረገ ያለ ነው መጋደል መፈናቀል መተራረድ በስለት መዘላዘ ወርደናል ነው ዘቅተናል ነው የሚያስብለው ቆይ ግን አንቺ ቆይ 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 ማን ነው ቆይ አነሳ ያያለ ነው እንዴ እንኳን ያያለማ አጅሬ እሄው እንዴ አጅሬ እንኳን ያውቁኝ እንዴ እንዴ ሰላው ስንት ታሪክ ሂሳቤ ሳይከፍለኝ ሄዶ ስንትና ስንት ሳምበይን ያስተፋል አትሌቱ ሰላይ ከየት መጣ መቼም ከቱቦ ውስጥ አይደልሽ ዘንድሮ እኮ አድርሽ ነው ባህሪያችን መደብ ሲሉ አመድ ይያማል አያያያያ የሚጠቅመንን እኛ ነን የምናውቀው እሱማ እውነት ነው እንዲያው በሬ ካራጁ መዋሉ ግርምትን ፈጥሮብኝ ነው እንጂ ወዴት ወዴት ማን በሬ ነው ማን ነው አራጁ ጥሩ ጥያቄ እስካሁን ያወቅነው መልካም ምረኛ ብቻ ነው እንኳን ስለሌላ ሰው ማንነት ቀርቶ እያደ አዲስ ከመማርጭ የተነሳ እኛ ራሳችን በሬ ነው አራጁ በግንኙ ተኩ መወሰን ተስኖናል የሳሎ ይብላይ ለእናንተ አንዴስ ማንነት ይለይቻል ኦ በጣም ጎበዝ ጎበዝ ነህ ለማ ሆኖ ጅቦን ተገኘው ወይስ አሳም ማለቴ እኮ ያው እንደ ዘበት እኮ ያ ሁሉ መረጃ ዘርፈው አሯጥተው ሰዓት ከፍለው በመጥፋት እንደዛ ሲዝት ሁሉ ዛሬ እኮ አንድ ላይ ሳያችሁ በምን ታረቁ ብዬ እኮ ነው ስሚ ልንደባደብ ነበር እኔም እንደ ሶሪያ ላፈራርሰው ነበር አስተካክሉ እንደ ሱዳን ለሁለት ልከፍል ነበር እኔ መስወጣ ብቻ ነው ብዬ ማፍጠጥ አያቅተኝም ነበር ሊደበድበኝ ሲያሟሙቅ ጊዜ በቃ ይኸውልሽ ሁለታችንም መጨረሻችን ትቦ ለትቦ መንከራተት መሆኑን ተረዳንና ቁጭ ብለን በጠረጴዛ ዙሪያ አወራን ተስማማን ልክ ተስማምተን እየተወያየን እያለ መጣሽ በቃ ምን አዲስ ነገር አለ እና ከፈለክ ይዞብህ ሄደው እንደዛ እዳም ይከፈላል እየሰነበቱ እኮ ነው ፍቅር ወዳጅነት ከየት ይገኛል እኔ መሰለ ወዳጅነት እ አየሽ ፍቅር ፍቅሬ ፍቅሬ አው ፍቅሬ ይሻላል ከመደባደብ አይሻልም ትላለህ እሱስ ይሻል ፍቅሬ ይ ወይ የሚሰልልህን ሳይሆን የምትሰልለው ያገኛል ይታረክ ነው እንዴ ፍቅር ከደበደበይ ሰው ጋር በሽግልና ምትታረቂ ለምን ይመስልሻል? ያው ካሳ ለመግላት ነው። አንደኛው ልክነሽ። ሌላው ግን ባለፈው የደበደበሽ ሰውዬ በድጋሚ ጠብቆ እንዳያነክትሽ በመፍራት አሃ ጣዋት የመታንቀፈ ማታ ስትመለስ ከደገመ አይ ፍቅር ድንጋይ ሳይሆን ድንጋይ አንተ ለልቲ ነው አይደል? ባገኘ ቁጥር የሚረግጥ ከሆነ ሰውየው ፍራሽ አላሽ አንተ ደግሞ ፍራሽ ማጭ ማለት አይደለም እንሳልኩኑ ቢን ገና መሰፋት አለልህ አይደል ጥሩ ፍራሽ እንድትሆን ባላ በባቡ ሬዲዮስ ተከተ ተረገጣል ትወቀጣታል የሳሎ ሹክ ሹክ
ነይ እስቲ ግቢ ውይ መተናል መተናል ወላ ብሮከር እዴ እዴ አጅሬ ጭራሽ የብርጫ ምልክትን ከገጠር አስመጣ አፋፋ እንዴት ነው ከሚሰልል ጋር መታረቅ እንደዚህ ያስለፈልፋል እንዴ አንተስ ከደበደበ ጋር አልታረክምና እሱ እኮ ወደደ ሙዱ ነው ማ እኔ ምን ሳ ላት አርጌ መደብደብ አቅቶ ይመስላችሁ እና ደግሞ እንዳላ ጋብረ ነው ወይስ ብድር በሰማይ ተባለ እኔ እኮ ፈለኩ አ ወብዬ መጣለው ወብዬ በድል የሚያባቴ ነው ጠላትን መግደል ብዬ መዝመት አላቃተኝ ግን ስልታዊ ማፈግፈግ ለቆረጣ ውጊያ ያገለግላል ብዬ ለቆረጣ ብለሽ መደብደብን ሱስ አደረግሽው ማለት አዋ እናንተ መሯራጥን እንደተስማማችሁት ማለት እንዴ አባቴ አራዳኔ መሯራት ሙዳችን ነው እንዴ ብራደ አራዳኔ ትንሽ ማን ነው ቆንጆ ታገሪት የቻሳት የመላሽ ኪሮስ መሐመድ አጥናፉ ነው ኢትዮጵያ ይዞላችሁ መጣ ሁላስ ምንሽ ነው ምን ይወራላችሁ የላላናችሁ ከሶቪየት ሊያስቀጥሩኝ አንድ ሚስቱን የፈታ ባለ ጠጋኒ ነው አሉ የሚያስቀጥሩ ሚስቱን በምን ፈታ አልተጣጣሙ ማለት ነው ብላችሁ ልብየን ጠባችሁ ይላል ከሰማንያ ሚስቱ ያልተግባባ ከዚች አንድ ፍሬ ልጅ ጋር ሊግባባ ነው የምትለኝ? እስቲ ባታውቁትና አታውቁ። ጠቡ በቀለብ ነው። በቀለብ ነው ተጣጣሙት? አሃ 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 ገባኝ ገባኝ ገባኝ። እሱ ቂቤ ሸበት ሲላት እሷ ደግሞ እረ ወስተኔ ላጋልቴ ዳማር እንዴ ብለው ተጋጩ ብለ ልትለን ነው? ይሆነ ያለ አረ ለኔ ነው አሃ ህልሜ ሆኖ ነው ፍቅርተ እቺን ይተበቃርክሽ እጂ አንተ አባቴ ድረስ ታዲ የለክ ህልሜ ሲፈታ ምን ሆነ ባንተ ህልሜ ዳፋ አንተ ለምትርጓሜ ዳፋ እኛ ከምንደፋ በእውኑ አንተ ተደፋ ህልም ልምንበል ማንንም አይደፋ ማን አለኝ እኔ ካላን አንተ ተስፋ ሳይ ማራጣፋ በሳሎኑ ብዙ አሉ የሚገቡ የሚወጡ የሚመላለሱ በሳሎን ሹክሹክታ ስንቱን እየጣሉ ስንቱን እያነሱ ፍቅር ኖሮ መልኩ ጠፍቶ ደግነት ተደብቆ አስተዋይነት በፌስ ተለውሶ ከኛ ይልቅ ሚያለ በዛበት ቀባጣሪ አፍቃሪ ሹካካ ተፈቃሪ ሚታይበት ግና ፍቅርን ሰብኮ ጊዜውን በርብሮ ተስፋ በእምነት ግቡ ሲመታ ጠንክሮ ያሳያል Yes, I know.